ሄሎ ጋይስ እንዴት ናችሁ? በዛሬ ቪዲዮ ደግሞ ያው መልቲፕል ላንጉዌጅ አድ እያደረግን በሌሎች ቋንቋዎች ደግሞ ሌሎች ስራዎችንም እንሰራለን ብያችኋለሁ። ያን ነገር እንዴት እንሰራለን የሚለው ነገር አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ ሰብስክራይብ አድርጉ፣ ቶሎካን ስሩ፣ ዴን ሳይድ አስሊ ሆናችሁና የተወሰነ ገንዘብ አድ እናድርጉላችኋለሁ። አንደኛው ጥያቄያችሁ የነበረው ቋንቋ እንዴት አድ እናድርግ ነው። እሱን ለማድረግ ምን ያስፈልጋችኋል? ኖርማል በፒሲያችሁ ከሆነ የምትሰሩት ስልክ ያስፈልጋችኋል። ዞሮ ዞሮ በስልክን ትራንስሌት የምናደርገው ፒሲያችሁ ላይ ትከፍቱትና ማለፍ የምትፈልጉትን ቋንቋ አድ ታደርጋላችሁ እንደማሳያችሁ ማለት ነው። ለምሳሌ ነው እዚህ ጋር ፖርቹጋልኛ አድ እያደረኩ ነው። እንዴት እንደማልፈው አሳያችኋለሁ። አሁን ቋንቋ አድ ስናደርግ ኮምፒውተራችን ላይ ማድረግ ያለብን ነገር አለ፣ ስልካችን ላይ ማድረግ ያለብን ነገር አለ። ዴስክቶፓችን ላይ እንገባና ኢንቴል ኤችዲ ግራፊክስ ኮንትሮል ፓኔል የሚለውን እንከፍተዋለን። ከዛ ወደ ዲስፕሌይ እንገባለን። እንደማሳያችሁ ላይ ክሊክ አድርጋችሁ ነው ከፍቱት። ከዛ ከለር ሴቲንግ ውስጥ ትገባላችሁ። ከዛ በኋላ ብራይትነሱን መጨመር አለባችሁ። ፕሪፈረብሊ ወደ 50 ቤት ነው ማድረገው። 56 57 አደርገዋለሁ። ከዛ ዛው ሚኒማይዝ አድርጋችሁ ትወጣላችሁ። እዚህ ኮምፒውተር ላይ ብዙ ለውጥ አያሳያችሁም፣ ስክሪን ሪከርድ ያደርኩ ስለሆነ ማለት ነው። ስልኬ ላይ ያሳያችኋል ምን አይነት ለውጥ ነው የሚመጣ። ኤግዛሙ ላይ ልክ ከፍተን እዚህ ጋር አሁን አደርጋለሁ አንድ ቋንቋ አድ ብዬ እዚህ ጋር ፖርቹጋልኛን አደርጋለሁ። ይሄንን አደርገዋለሁ እዚህ ጋር። ከዛ ኮንፊርም ስኪሊንግ ይመጣልኛል። ኮንፊርም ስኪል ሳደርጋው ሌላ ጊዜ ካያችሁ ከጀርባ ብዙ ጽሁፎች አሉ። እነዛን ጽሁፎች ዲም እንዲያደርግና ጉግል ትራንስሌተር ስንጠቀም እንግዲህ እንዳያሳይብን ነው ማለት ነው የምናደርገው። ስልካችን ላይ ጉግል ትራንስሌተር ከጀርባ ያለውን ቋንቋ ሌሎች የተጻፉ ነገሮችን እንዳያስገባብን እንደዚህ ብራይትነሱ ልክ ስንጨምረው ሌላ ቋንቋ አድ እንድናደርግ እንትን ይላል ማለት ነው፣ ይፈቅድልናል። እንደዚህ እናደርጋለን። ከዛ ቬሪፊኬሽን እሱን እንሙላና እዚህ ጋር በቅደም ተከተል ይሞላል። ሎድ እያደረገ ነው። ከዛ ይመጣል። ባይተስ ጨምራላችሁ እዚህ ጋር ሲመጣ ከጀርባ ያያችሁት ከጀርባ ያለው ጽሁፍ ማለት ነው። አሁን ኮምፒውተር ስክሪን ሪከርድ የተደረገ ስለሆነ እዚህ ጋር ስክሪን ሪከርዱ ላይ ይታያል። ግን እንደዚህ ነው ስትከፍቱት የሚመጣላችሁ። የስልካችሁ ከላይ ሰርች ታደርጉትና ጉግል ትራንስሌት ብላችሁ ትጽፋላችሁ። የሚመጣላችሁ ነው ትከፍቱታላችሁ ማለት ነው። ከዛ ከታች ካሜራ ምትላለች፣ እሷን ከፍታታለን። ዜና አሁን ቴስታችንን ከፍተነዋል። እንጠብቃለን ሎድ እስከሚያደርግ ማለት ነው። ካሜራችሁ አሪፍ ኳሊቲ ቢኖረው ይመረጣል ይሄን ነገር ለማድረግ። ከፍተናል። ራሱ ዲቴክት ላንጉዌጅ ያደርግልናል። ወደ እንግሊዝኛ ነው የሚቀይርልን ማለት ነው። ሎድ እያደረገ ነው። አሁን ልክ ሎድ አድርጎ ሲመጣ ራሱ ዲቴክት አድርጎልን ወደ እንግሊዝኛ ይቀይርልናል ማለት ነው። እዚህ ጋር ያው ቀይራለን። አክት ኦፍ ፔይንግ ምናምን ፔይመንት አንድ ቁጥር አለው ማለት ነው። ይሄኛው ኮንቨርስ ያደርግ ኮንዲሽን ሴኩሪቲ ኮንፊርሜሽን ኦር አብሰንስ ኦፍ ዳውት ሰርቴኒቲ አንድ ቁጥር አለው ማለት ነው። ከዛ በኋላ ይሄኛው ምንድነው ፕላንት በድ ቢዩቲ ኦር ኦርናመንት ፍላወር አንድ ቁጥር አለው። ከዛ ይሄኛው ምንድነው ስቴትመንት አናውንስመንት ፕሮናውንስመንት ያው ዲክላሬሽን ነው አንድ ቁጥር አለው ማለት ነው። ወደ እንግሊዝኛ ቀጥታ ይቀይርላል ማለት ነው። ይሄኛው ደግሞ ሲምፕሊፋይ ሪሰርች ኤግዛምፕልስ ሞዴል ነው ይሄ ማለት ነው። ይሄን እንግሊዝኛ የምናልፈውን ወደ እንግሊዝኛ ይቀይርልናል ኤኒ ቋንቋ ማለት ነው። በስልካችን እንደዚህ አድርገን በቀላሉ እናልፋለን ማለት ነው። አለፍን። በፖርቹጋልኛ ስራዎችን መጥቶልናል። አሁን ኢንቲቲ ሊንኪንግ ጀጅመንት የሚል ጋር በፖርቹጋልኛ መስራት እችላለሁ ማለት ነው። ምክንያቱም ኮንፊርም ስላደረኩኝ ፖርቹጋልኛ ማለት ነው። ስፓኒሽ፣ ጀርመን ኦር ኤኒቲንግ በዚህ መልኩ መስራት ትችላላችሁ። አፕሊኬሽን ዳውንሎድ አድርጉ ሲላችሁ ያው ኤክስ ትሉታላችሁ እንዴ መስራታችሁ ትቀጥላላችሁ ማለት ነው። ይሄን ይመስላል እንግዲህ ቋንቋ እንዴት አድ እናደርጋለን ለምትሉት በዚህ መልኩ ኤኒ ቋንቋ አድ ማድረግ ትችላላችሁ። ዩኤችአርኤስ ግን እንዳያመልጣችሁ ከ3 ቋንቋ በላይ አድ ማድረግ የለባችሁ። እንግሊዝኛ ወረድ ያደርጋችኋል። 2 ቋንቋ ብቻ ነው የምትጨምሩት ማለት ነው። ዳትስ ኢት። ስልክ ነው ያስፈልጋችሁ and then ጉግል ትራንስሌተር ያስፈልጋችኋል። ቢቻል አሪፍ የካሜራ ኳሊቲ ያለው ስልክ ቢኖራችሁ አሪፍ ነው። ቀጥታ ያመጣላችሁ ማለት ነው። ካልሆነ ስልካችሁ ሎ ኳሊቲ ካለው እንግዲህ ፎቶ እያነሳችሁ ያንዳንዱን ትራንስሌት ያደርግላችኋል ማለት ነው። ነገር ግን የሚሰጣችሁ 2 ደቂቃ ስለሆነ በ2 ደቂቃ ውስጥ ለመጨረስ በተቻለ መጠን ፈጠን ብላችሁ ብትሰሩት አሪፍ ይሆናል ማለት ነው። ሰዓቱ ከሄደባችሁ ደግሞ እና ሌትስ ሴይ 20-30 ሰከንድ ከቀራችሁ ጥያቄውን ሳትሰሩት ኤግዚት ብላችሁ ወጣችሁ ድጋሚ መውሰድ ትችላላችሁ ፈተናው ማለት ነው።